በግንባታ ዘርፍ ላይ የሚያተኩር ሳምንታዊ የቴሌቪዥን ፕሮግራም ኤቫ ሾው። ፕሮግራሙ በግንባታ ዙሪያ የወጡ ህጎች፣ አዋጆችና መመሪያዎች በዘርፉ ባለሙያዎች ይተነተኑበታል። በግንባታ ዲዛይንና አተገባበር ላይ ተግባር ተኮር ዕውቀት ይጨብጡበታል። አዳዲስ ዘመናዊ አሰራርና ቴክኖሎጂዎች ይተዋወቁበታል። ኤቫ ሾው በመንገድና ድልድይ፣ በህንጻ፣ በውሃ ነክ ስራዎች፣ በከተሞች ፕላን፣ መሬት አጠቃቀምና በሌሎችም ላይ የሚስተዋሉ ችግሮችና የመፍትሄ ሐሳቦች በጥልቀት ይቀርቡበታል። ፕሮግራሙ በግንባታ ዘርፍ ዕውቀት፣ ብቃትና ልምድ ባላቸው ባለሙያዎች እየተዘጋጀ ዘወትር ቅዳሜ ከ7 ሰዓት ከ30 በኋላ በአማራ ቴሌቪዥን ወደርሶ ይቀርባል። ፕሮግራሙን ስፖንሰር እንዲያደርጉ እንጋብዛለን። አቤሴሎም መለሰ ሙልቲሚዲያ ፕሮሞሽን ከአማራ ቴሌቪዥን ጋር በመተባበር የሚያዘጋጀው ፕሮግራም ነው። ጥራት ያለው ግንባታ ዘመን ተሻጋሪ ነው። ሰላም ተነስተልኝ ውድ ተመልካቾቻችን እንደምን አላችሁ? ይሄ ኤቫ ሾው ነው። ኤቫ ሾው ከአማራ መገናኛ ብዙሃን ድርጅትና ከአቤሴሎም መለሰ ሙልቲሚዲያ ድርጅት ጋር በመተባበር ዘውትር በዚህ ሰዓት በሀገራችን የኮንስትራክሽን ዘርፍን በተመለከተ ፕሮግራም እያዘጋጀ በአማራ ቴሌቪዥን ብቻ ወደ እናንተ ይደርሳል። ዛሬም እንደተለመደው በሀገራችን ኮንስትራክሽን ዘርፍ ውስጥ ካሉ አንዱ የባቡር ግንባታ ነው። የባቡር ግንባታን በተመለከተ ከዚህ ቀደም በፕሮግራማችን ላይ አስተያየት በሚሰጡበት ወቅት ተጋብዘው ሙያዊ ትንተና እንደሚሰጡን ቃል በገቡት መሰረት ኢንጂነር መኮንን ጌታቸውን ጋብዣለሁ። ኢንጂነር መኮንን ጌታቸው ከአርባ ምንጭ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ተመርቀው ሁለተኛ ዲግሪያቸውን በራሽያ ፒተርስበርግ ዩኒቨርሲቲ በሬልዌይ ኢንጂነሪንግ ግራጁዌት አድርገዋል። ከዚያም በተጨማሪ በሀገራችን የተለያዩ ፕሮጀክት ላይ በፕሮጀክት ማናጀርነት፣ በፕሮጀክት አስተዳደር ላይ እንዲሁም በአሁን ላይ በምድር ባቡር ላይ በዳይሬክተርነት እየሰሩ እያገለገሉ ይገኛል። በተጨማሪም በኢትዮጵያ የምድር ባቡር መሐንዲሶች ማህበር ፕሬዝዳንት ሆነው እየሰሩ ያሉ ምሁር ናቸው። እሳቸው እዚህ ከአዲስ አበባ እዚህ ድረስ ባህር ዳር ድረስ መጥተው ለዚህ ሙያዊ ትንተና ለመስጠት ተመልካቾቻችን ሚዲያውን አከሩ በመምጣታቸው ኢንጂነር መኮንን ከልብ ነው አመሰግነው። እንግዲህ የዛሬው ያው የሙያ ርዕሳችን ምድር ባቡርን በተመለከተ ነው። እንደው ከዛ በፊት ስለ ሀገራችን ላይ በርካታ የመንደስና ማህበራት አሉ። የሲቪል መንደስና፣ የአርክቴክት፣ የሃይድሮሊክስ፣ በውሃ ዘርፍም በኤሌክትሪካልም በመካኒካልም አሉ። እንደው ስለ ሀገራችን የምድር ባቡር መሐንዲሶች ማህበርን በተመለከተ እንደው አላማውን፣ ስራውን፣ ወደፊት ምን ማድረግ እንደሚያስብ ለተመልካቾቻችን በተወሰነ ነገር ብለው ወደ ቴክኒካል ነገር ውስጥ እንግባ። እሺ፣ አመሰግናለሁ። በቅድሚያ የኤቫ ሾው እና አማራ ቲቪ አክብሮ ማህበራችንን አሁን እዚህ የተገኘሁት የኢትዮጵያ ባቡር መሐንዲሶች ማህበርን ፕሬዚዳንት በመሆኔ ወክዬ ነው የተገኘሁት። እንዲሁም ቴክኒካሊ እንደ ባቡር መሐንዲስ ቴክኒካል የሆኑ አስተያየቶችን ለመስጠት ነው። እንግዲህ ማንኛውም የሙያ ማህበር እንደሚቋቋመው የሲቪል፣ የመካኒካል፣ የኬሚካል፣ የኤሌክትሪካል የተለያዩ ማህበራት እንዳሉ ሁሉ በዚህ በባቡር መንደስናው ዘርፍ ኢትዮጵያ ባቡር ለመገንባት ስታስብ እንደ ስትራቴጂክ እቅድ አድርጋ የገባችው ካፓሲቲ ቢልዲንግ ነው፣ አቅም መገንባት ላይ ነው። እና በዚህ መሰረት በኢትዮጵያ ምድር ባቡር ኮርፖሬሽን ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ፋኩልቲ ጋር በመተባበር በሀገራችን ውስጥ በአራት ዙር አሰልጥኗል። በመጀመሪያ ዙር 121፣ በሁለተኛ ዙር 151፣ በሶስተኛ ዙር 60 እና በአራተኛ ዙር 41 በጠቅላላው 376 በሬልዌይ ኢንጂነሪንግ ማለት ነው፣ በሜካኒካል ሬልዌይ፣ ሲቪል ሬልዌይ እና ኤሌክትሪካል ሬልዌይ አሰልጥኗል። እንዲሁም በተጨማሪ በሩሲያ በሴንት ፒተርስበርግ ዩኒቨርሲቲ በሁለት ዙር 27 እንደዚሁ በኤሌክትሪካል በሲቪል እና በሜካኒካል እንዲሰለጥኑ አድርጓል። በቻይና 5 በአሁን ሰዓት በአጠቃላይ በማስተርስ ሌቭል በሜካኒካል በሲቪል እና በኤሌክትሪካል 408 የባቡር መሐንዲሶች እንዲሰለጥኑ ተደርጓል። ይሄ አቅም ከተገባ በኋላ
ነው ወደ ስራ የተገባው ያው በተለያዩ ፕሮጀክት ላይ እነዚህ ማንዲሶች በመሳተፍ ላይ ነው የሚገኙት ማህበሩን እንግዲህ በባቡር መንደስና የሰለጠነን ማንዲሶች አንድ ላይ ተነጋግረን የሙያ ማህበር ለምን አንመሰርትም በሚል እንዳጋጣሚ ታሳስ 18 በ20 ቀን ጊዜ ውስጥ አንድ አመት ይሆነናል የባቡር መንደሶች የምስረታ ጉባኤያችንን ካካሄድን በሰርተብ ለበጎ አድራጎትና ማህበራት ኤጀንሲ አመልክተን የመተዳደሪያ ደንብ ማለት ኮንስቲትዩሽን ባይሎውስ እና ኮድ ኦፍ ኤቲክስ አዘጋጅተን ከበጎ አድራጎት ማህበራት እና ድርጅቶች ኤጀንሲ የሰርቲፊኬት ቁጥሩ 3957 በአዋጅ ቁጥር 621 ዝባር 2001 በሆነ መሰረት ሰርቲፊኬት አግኝተን ህጋዊ ሰውነታችንን አግኝተን መጋቢት 24 ነው የተሰጠን። አሁን በሙሉ እንቅስቃሴ ላይ ነው የምንገኘው። እንግዲህ ማህበራችን ሲቋቋም አላማ አድርጎ የተነሳው የራሱ አላማዎች አሉት። በዛ መሰረት የተለያዩ አላማዎችን ይዞ ነው የተነሳው። በባቡር ኢንዱስትሪ ውስጥ ያለውን የቴክኖሎጂ ልቀት ኤክሰለንስ ለማምጣት ነው ማህበሩ እነዚህን 408 የባቡር መሐንዲሶች ይወክላል። ለባቡር ቴክኖሎጂ ስርጸትና የማስተዳደር እውቀት ለማዳበር የማህበሩ አባላት አጽንኦት በማሳተፍ አስተዋጽኦ እንዲያደርጉ ያበረታታል። ለአባላቱ በየጊዜው በሙያቸው እድገት እንዲያሳዩ ድጋፍ ያደርጋል ያበረታታል። አባላቱ በውድድር የራሳቸውን በብቃት ላይ የተመሰረተ ውድድር እንዲያደርጉ ያበረታታል። በባቡር ባለሙያዎች በባቡር ኢንዱስትሪው መካከል በሚኖረው በቅርበት የመስራት ፍላጎትን ያበረታታል። በዓለም አቀፍ ደረጃ በማህበሩን አስተዋጽኦ ይወክላል። እንዲሁም በባቡር ኢንዱስትሪው ሙያውን ለማጎልበት በትምህርት በምርምርና በሌሎች ረገዶች ይሳተፋል። ህትመቶች ያሳተማል፣ ጆርናሎች፣ ምርምርና ጥናቶች ያበረታታል። ይህንንና በዚህ በባቡር ኢንዱስትሪ ውስጥ ያለ ስለ ማህበሩ ለሬልዌይ ለእልና አጠቃላይ ለባቡር መሐንዲሶች ለእልና ይታገላል። በአገራችን ውስጥ ደግሞ ወደፊት ከኤፒሲ ተርንኪ ወይም ደግሞ ከጅምላ ጨረታ ተላቀን የራሳችን በአገራችን መሐንዲሶች የሚሰሩ ፕሮጀክቶች ወደፊት እንዲኖሩ በራስ ኃይል መስራት ኦን ፎርስን ያበረታታል በሚል ሐሳብ ነው አቋቁመን እዚህ ደረጃ የደረሰው። እሺ እንጂነር በጣም ነው ማመሰግነው። ብዙ ጊዜ እኛ ሀገር ያው ማህበራቶች ቋቋማሉ በሲቪል መንደስናም በተላዩትም በእናንተም አሁን እየሰራችሁ ያላችሁት ነገር ሐሳብ ጥሩ ነው። እኛም በዚህ ሚዲያ ላይ በተቻለን አቅም የኮንስትራክሽን ዘርፉን ወደ ተሻለ ደረጃ ለማድረስ እየሰራን ነው እና እነዚህ የኮንስትራክሽን ማህበራት ወይም የመንደስና ማህበራት ኮድ ኦፍ ኤቲክስን ይፈሩታል ይባላል። ምንድነው ኮድ ኦፍ ኤቲክስ ውስጥ ያለው ችግር? እንግዲህ አንድ ማህበር ሲቋቋም ሶስት ነገሮች የገደናው የማህበሩ መተዳደሪያ ደንብ የሚባሉት ኮንስቲትዩሽኑ፣ ባይሎውስ ተያያዥ ህጎችና ኮድ ኦፍ ኤቲክስ ነው። ኮድ ኦፍ ኤቲክሱ የስነ ምግባር መመሪያው ማለት ነው። እና አብዛኛው ጊዜ በተለያዩ ማህበራት ውስጥ ኮድ አባል ማይሆኑት ለምሳሌ ደረጃ 1 ደረጃ 2 ታላላቅ ኮንትራክተሮች ብዙ ጊዜ የሙያ ማህበር አባል አይሆኑም። የማይሆኑበት ምክንያት ኮድ ኦፍ ኤቲክሱን የስነ ምግባር ደንቡን ስለሚፈሩ ነው። ምክንያቱም የስነ ምግባር ደንቡ ሙያውን አክብሮ የመስራት ግዴታ ይጥላል። ሙያውን አክብሮ ያልሰራ ደግሞ የመቀጣት በማንኛውም ዘርፍ ውስጥ አላግባብ ህገወጥ የሆኑ ነገሮችን እንዲሰራ ያበረታታል። እንደውም እንደኔ ወደፊት መሆን ያለበት ማንኛውም የሥራ የግንባታ ፍቃድም ሆነ የሙያዊ ነክ ሥራ የሙያ ማህበር አባል ላልሆን ለምሳሌ አሁን ኬንያ ብትሄድ፣ ሳውዝ አፍሪካ፣ ኢጂፕት፣ ሌሎች ቦታዎች ብትሄድ መጀመሪያ የሙያ ማህበር አባል ካልሆንክ የሥራ ፍቃድ አይሰጥህም። ምክንያቱም የሙያውን ስነ ምግባሮች አሟልተህና አክብረህ ነው መስራት ያለብህ። አለበለዚያ ሲበላሽ ብዙ ጊዜ በዲዛይን ላይ ብልሽት፣ ኮንስትራክሽን ላይ ብልሽት፣ የሙያዊ ስነ ምግባር አንተም ፕሮግራም ላይ ብዙ ጊዜ ቪዲዮዎቹን አያለው፣ አስፋልት ተሰንጥቆ፣ ህንፃ ተጣሞ፣ ደረጃ የሌለው ቤት እየተሰራ
ብዙ ብዙ ጉድለቶች እየታዩ ምንም ቀጣት እኮ የማይጣለው ለሙያ ተገዢ ባለመሆናቸው ነው። ሙያው ግዳጅ የሚጥልና የሙያውን ስነ ምግባር አክብረው እንዲሰሩ የሚያስገድድ የሙያ ማህበር ቢኖር ላይሰንሳቸውን እስከመነጠቅ ያደርሳቸዋልና ኮድ ኦፍ ኤቲክሱን የሚፈሩት ለዚህ ነው። ወደፊት ግን እርግጠኛ ነኝ ኮንስትራክሽን ሚኒስቴር በዚህ ረገድ አስገዳጅ እንዲሆን ያደርግና ሁሉም በየሙያ ማህበሩ ተመዝግቦ ለሙያው ለህሊናው ታማኝ ሆኖ መስራት እንዳለበት አጽንኦት ለመስጠት ነው። አዎ እንግዲህ ምናልባት ተመልካቾቻችንም እየተከታተላችሁ ያላችሁት ፕሮግራም የሀገራችን የኮንስትራክሽን ዘርፍን በምን አይነት መልኩ እናሻሽል በሚለው ጉዳይ ላይ ነው። ኢንጂነር መኮንንም ስንጋብዛቸው የሀገሪቱን የኮንስትራክሽን ዘርፍ ወደ ተሻለ ደረጃ እንዴት ማዘመን፣ ማህበራቱም መሀንዲሶቹም ወደ ተሻለ ደረጃ እንዴት መድረስ እንዳለባቸውም ቅድምም እየተነጋገርን ነበር እና እዚህ ላይ ምናልባት አሁን ሀገራችን በጣም በርካታ ባለሙያዎች አሉ። ከ400 ምናምን በላይ የሬልዌይ ኢንጂነሮች አሉ። እነዚህ ሬልዌይ ኢንጂነሮች አንዳንድ ቦታ ስራ አጥ ሆነው ያሉበት ሁኔታ አለ። አንዳንድ ቦታ ደግሞ ቻይናዎች እየሰሩ ነው ያሉት። እኛ መች ነው በራሳችን መስራት የምንችለው? እነዚህን ባለሙያዎች ወደዛ ማስገባት የሚቻለው እንዴት ነው? እንግዲህ ማህበሩ ከሚሰራቸው ተግባራት የማህበሩን አባላት ወይም የባለሙያዎቹን ወክሎ የቆመ እንደመሆኑ መጠን አሁን በሁለተኛ፣ ሶስተኛና አራተኛ ዙር በአዲስ አበባ ዩኒቨርሲቲ የሰለጠኑትን በኮንትራት ቅጥር እንደ በስራው ላይ እንዲሰማሩ ተደርጓል። አዳዲስ ፕሮጀክቶች አሉ። ለምሳሌ አዋሽ፣ ወልዲያ፣ ወልዲያ መቀሌ የአዳዲስ ፕሮጀክቶች ናቸው። የቀላል ባቡር ፕሮጀክት አለ፣ ሌሎችም ፕሮጀክት አሉ። በነዛ ቦታዎች ላይ እንዲሰማሩና ሙያቸውን ወደ ተግባር እንዲለውጡ የተደረገበት ጥረት አለ። ሆኖም ግን መንግስት መጀመሪያ ማሰልጠን ሲጀምር እንደ ስትራቴጂ ግብ አድርጎ የመጣው ኢፒሲ ተርንኪ ወይም ጣጣውን የጨረሰ ፕሮጀክት ሰጥቶ አስረክበኝ ከማለት ይልቅ ወደፊት እኛ ባለሙያዎቹ በስራ ውስጥ ተሳትፈን በኮንስትራክሽኑንም ሆነ ኦፕሬሽኑን እንድንመራ ነው መንግስት እንደ ስትራቴጂ ግብ ያስቀመጠው። አሁን 11ኛ ዓመቱ ነው። ጥር ኦልሬዲ 11ኛ ዓመቱ ነው ባቡር ኮርፖሬሽን ከተቋቋመ። ስለዚህ አሁን ስቴጃችን ነው። ስራውን ተረክበን ኮንስትራክሽኑንም ኦፕሬሽኑንም ልንመራ የምንችልበትና የኮንትራት አይነቱ ወደፊት ይለወጣል ብለን እናስባለን። አሰራሩም ፒፒፒ የፓብሊክ ፕራይቬት ፓርትነርሺፕ በሚለው ደረጃ ስለሆነ ብዙ ጊዜ ያው ኤፒሲ ተርንኪ ለውጭ ድርጅት ሰጠ። ብዙ ጊዜ ኤፒሲ ተርንኪ የሚሰጠው እንደ ኃይል ማመንጫ የነዳጅ ማውጣት፣ የማዕድን ማውጣት ታላላቅ በሀገሪቱ ውስጥ ኦልሬዲ ልምዱና ተግባሩ ባልነበረበት ጊዜ ነው። አሁን ግን ላለፉት 10 ዓመታት ልምድ ያለው ድርጅት በራሱ ሰራተኞች ወደፊት ያሰራል ብለን ተስፋ እናደርጋለን። እሺ ተመልካቾቻችን እየተከታተላችሁ ያላችሁት ኤቫ ሾው በአማራ ቴሌቪዥን ነው። እንግዲህ አገራችን የምድር ባቡር ግንባታ የተጀመረው በ1894 አጼ ምኒልክ ጊዜ ነው። ከዚያም እሳቸው ከሞቱ በኋላ በ1917 ዓ.ም አዲስ አበባ ላይ ምድር ባቡር ደርሶ ተጠናቋል። ምናልባትም የአገልግሎት መስጠት ከጀመረ ረጅም ጊዜ ነው። እዛ ላይ በወቅቱ የነበረው የባቡር አይነት ምን አይነት ነው? ከአሁኑ በምንድን ነው የሚለየው? አዎ እንግዲህ በወቅቱ ወደ ጌጅ እንምጣና በወቅቱ የነበረው ባቡር ሜትር ጌጅ የምትባል ወይም ደግሞ ሁለቱ ሀዲዶች ከሴንተር ላይን እስከ ሴንተር ላይን ድረስ አንድ ሜትር የሆነች ጠበብ ያለች ቼመንደፈር የድሮው ማለት ነው። ቼመንደፈር በፈረንሳይኛ ይመስለኛል ቃሉ በፈረንሳይኛ የባቡር ማለት ነው። ለገሃሬ የባቡር ጣቢያ ማለት ነው። ጠቅላላ ከአዲስ አበባ አንስቶ እስከ ጅቡቲ ከለገሃር እስከ ጅቡቲ ድረስ 805 ኪሎ ሜትር ነበረ የበፊቱ ባቡር ማለት ነው። ሜትር ጌጅ የሚባለው አይነት ነው። ከመቶ ዓመት በላይ አገልግሎ አሁን ከድሬዳዋ ጅቡቲ ይሰራል። ከዛ ወዲህ ያለው ግን ኦልሬዲ እንዳይሰራ ተደርጓል። ምንድን ነው የሚለየው አሁን ካለው ጋር? እንግዲህ በባቡር እንትን በጌጅ ሲቀመጥ ስታንዳርድ ጌጅ የሚባል አለ። አሁን መላው ዓለም በአብዛኛው እየሰራበት ያለው 1435 ሚሊ ሜትር ከሴንተር ላይን እስከ ሴንተር ላይን ሁለቱ ሀዲዶች። ያ ማለት
comfortably በተመቸ ሁናቴ ሰፋ ያለ ዊድዙ ሰፋ ያለ ከፍተኛ ክብደት መሸከም የሚችል ሴፍ በሆነ መልኩ በጥሩ ፍጥነት ይዞ ሊሄድ የሚችል ነው። ሌላም አለ ብሮድጌጅ 1565 ነው። 1565 ሚሊሜትር ስፋት ያለው ነው። ብዙ ጊዜ ራሽያ ውስጥ አለ፣ ህንድ ውስጥ አለ። እነዚህ ብዙ ህዝብ ያለባቸው ቦታዎች ላይ አለ። ከሴንተር እስከ ሴንተር 1565 ሚሊሜትር ሆነ ማለት ሰፊ ከፍተኛ ክብደት መሸከም የሚችል ባቡሮችን መያዝ ስለሚችል የተሻለ የጭነትና የሰው ኃይል ማጓጓዝ የሚችልበት ሁናቴ ስለሚኖር ነው። የሁለቱ አመጣጥ ከጦርነት ጋር ይያያዛል። ጌጁ ማለት ለምሳሌ አገር አቋርጦ የሚሄድ ባቡር ሊሄድ ሲል ተመሳሳይ ጌጅ መሆን አለበት። ወይ 1435 ወይ ሜትር መኖር አለበት፣ ወይ ደግሞ ብሮድ ጌጅ 1565ቱ መሆን አለበት። አለበዛ ሄዶ ይቆምና ወደሚቀጥለው ጌጅ የሚሸጋገር ከሆነ ጭነቱም ሰውም ከዚህኛው ወርዶ ወደዛኛው የሚገባበት ሁናቴ ስላለ ነው። በፍጥነት በሴፍቲ እነዚህ ስታንዳርድ ተመራጭ ስለሆነ ነው። በአብዛኛው በአለም ላይ ተመራጭ ሆኖ በአገራችንም ተግባራዊ ሆኖ እንግዲህ ምናልባት እናንተ ተቋም ምድር ባቡር ፈቃደኛ ከሆነ እያንዳንዱን ኮንስትራክሽን ዘርፉን የባቡር አይነቶችን እየለየን በየአካባቢው የደን ፕሮግራም ማዘጋጀት የምንችልበት ሁኔታ ከተመቻቸ እንሰራለን። በጋራ ማህበረሰቡንም ስለ ኮንስትራክሽኑ ስለ ባቡር አይነቶችም ግንዛቤ የምናስጨብጥበት ሁኔታ ይፈጠራል ብዬ ተስፋ አደርጋለሁ። እስቲ ከአፍታ ቆይታ በኋላ እንመለስ። በግንባታ ዘርፍ ላይ የሚያተኩር ሳምንታዊ የቴሌቪዥን ፕሮግራም ኤቫ ሾው። ፕሮግራሙ በግንባታ ዙሪያ የወጡ ህጎች፣ አዋጆችና መመሪያዎች በዘርፉ ባለሙያዎች ይተነተኑበታል። በግንባታ ዲዛይንና አተገባበር ላይ ተግባር ተኮር እውቀት ይጨብጡበታል። አዳዲስ ዘመናዊ አሰራርና ቴክኖሎጂዎች ይተዋወቁበታል። ኤቫ ሾው በመንገድና ድልድይ፣ በህንፃ፣ በውሃ ነክ ስራዎች፣ በከተሞች ፕላን፣ መሬት አጠቃቀምና በሌሎችም ላይ የሚስተዋሉ ችግሮችና የመፍትሄ ሀሳቦች በጥልቀት ይቀርቡበታል። ፕሮግራሙ በግንባታ ዘርፍ እውቀት፣ ብቃትና ልምድ ባላቸው ባለሙያዎች እየተዘጋጀ ዘወትር ቅዳሜ ከ7:30 በኋላ በአማራ ቴሌቪዥን ወደ እርስዎ ይቀርባል። ፕሮግራሙን ስፖንሰር እንዲያደርጉ እንጋብዛለን። አቤሴሎም መለሰ መልቲሚዲያ ፕሮሞሽን ከአማራ ቴሌቪዥን ጋር በመተባበር የሚያዘጋጀው ፕሮግራም ነው። ጥራት ያለው ግንባታ ዘመን ተሻጋሪ ነው። እሺ ተመልካቾቻችን ተመልሰን መጥተናል። የዛሬው የውይይት ርዕሰ ጉዳያችን በምድር ባቡር ግንባታን በተመለከተ ይሆናል። ቀደም ኢንጂነር መኮንን እንደገለጹት ትናንት አባቶቻችን የሰሩት የባቡርና አሁን እየተሰራ ያለውን በአገራችን ያለውን ምስል በተመለከተ እሺ እንደው ዳይሬክተራችን ቢለቁልን በጣም ደስ ይለኛል። ተመልካቾቻችንም ግልጽ እንዲሆንላቸው
እሺ ተመልካቾቻችን እንግዲህ አሁን ያያችሁት ሜትር ጌጅ የሚባለውን ድሮ በጃንሆይ ጊዜ የተሰራውን ባቡር ነው። እንዴ ምናልባት ለተመልካቾቻችን ግልጽ እንዲሆንልን ያው አሁን አዲስ አበባ ላይ ቀላል ምድር ባቡር አለ በመብራት ነው የሚጠቀመው። ይሄ በመንድ ነበር ፊውል ኮንሰምፕሽን ነው ወይስ በመንድ ነው? መከሰል እና መጀመሪያ በከሰል ከዛ በኋላ በናፍታ ነበር የሚጠቀመው በነዳጅ ኃይል ነው። ሜትር ጌጅ ነው ያው በወቅቱ ጥሩ አገልግሏል ለሀገራችን ስልጣኔም የንግድ መስፋፋት ባቡሩ ያልፈባቸው በነበሩት አካባቢዎች በሙሉ ለከተሞች መስፋፋት ለንግድ መስፋፋት ለኢኮኖሚ መዳበር በወቅቱ ከፍተኛ አስተዋጽኦ ያደረገ ብቻ ሳይሆን በሀገራችንም ስልጣኔ ከሚገባባቸው አሁንም ጭምር ማለት ነው ያለ የባቡር መሰረተ ልማት ርዝመት ማለት ያገሪቱን ስልጣኔ የባቡሮቹ ዘመናዊነት ራሱ ያገሪቱን ስልጣኔ የሚያመለክት ስለሆነ በጅግ በጣም ትልቅ ተግባር ነው የተተገበረው። በርግጥ ያ ብዙ ጊዜ ተመልካቾቻችንም እንደ በኢንቦክስም ካደረጉልን መልእክቶች ውስጥ አንዱ አሁን ያለው ስታንዳርድ ጌጅ የባቡር አሰራርና ትናንት የነበረው የሜትር ጌጅ አሰራር አንድነትና ልዩነቱን ቀደም አብራርተውታል። ግን ሩቱ የነበረው መስመር የድሮ መስመር ተከትሎ ነው ወይስ አዲስ መስመር ነው? ያ 700 ምናን ኪሎ ሜትሩ ነው ወይስ ኪሎ ሜትሩ ቀንሷል? ሩቱ እንዳለ ነው መንገዱ መስመሩ? አሁን እንግዲህ አሁን ተገነ ቀንሷል። ይሄ አሁን ከለጋሃር እስከ ጅቡቲ ወደብ ድረስ የነበረው የድሮ 805 ኪሎ ሜትር ነው። አሁን ግን 656 ኪሎ ሜትር ነው። ጅቡቲ ውስጥ 100 ኪሎ ሜትር አለ ወደ 756 ኪሎ ሜትር እንዲያጠር ተደርጓል። ኢትዮጵያ ውስጥ እስከ ሰበታ አምስተ እስከ ደወሌ ኢትዮጵያ ቦርደር ድረስ 656 ኪሎ ሜትር ነው። ከዛ 100 ኪሎ ሜትር እስከ ወደቡ ነጋድ ወደብ ድረስ ስላለ በጠቅላላ ማለት ቀንሷል። ሩቱም አሁን የተጓዘበት ቦታ በአንዳንድ ቦታ ላይ ተቀራራቢ ፓራሌል ሆኖ ይጓዛል እንጂ የራሱ ዲዛይን ነው። አላይመንት ዲዛይን ሲደረግ ከበፊቱ ጋር ምንም የሚያገናኘው ነገር የለም። አንዳንዱ አላይመንት ስለሚገናኘ ነው የብዙ የተለወጡ ቦታዎች አሉ። ለምሳሌ እንደ በሰቃ ወንዝ ወንዙን አቋርጦ ከፍተኛ በችግር ነበረበት። አሁን እዛ ጋር የወንዙ ስሜት ባቡሩን እንዳይጎዳው አላይመንቱ ተቀየሯል እንዳለ። ይሄ እጅግ ዘመናዊ ባቡር ነው። ይሄ ሜትር ጌጅ አውትዴትድ ሆኗል። ሌላው ደግሞ የስታንዳርድ ጌጅ ሲባል 1435 ሲባል ፍጥነቱ አለ ደረጃው አለ። እኛ ሀገር አሁን አዲስ የተገነባው ይሄ ምን መለከተው በስተግራ በኩል ምን መለከተው 120 ኪሎ ሜትር ነው የፍጥነቱ በሰዓት። አዎ በሰዓት 120 ኪሎ ሜትር ማለት medium speed technology ነው። high speed አለ medium speed low speed። አሁን የበፊቱ outdated የሆነው low ዝቅተኛ speed ያላቸው ነበሩ። እስከ 60 ኪሎ ሜትር በሰዓት የሚሄዱ ዝቅተኛ technology ወይም ደግሞ በዝቅተኛ speed የሚሄዱ ናቸው። እስከ 250 ያሉ ኪሎ ሜትር በሰዓት የሚሄዱ ደግሞ መካከለኛ ቴክኖሎጂ ናቸው ክላስ 2 የሚባሉት ማለት ነው። ሃይ ስፒድ የሚባሉት ደግሞ ከ250 ኪሎ ሜትር በሰዓትና ከዛ በላይ የሆኑት ናቸው። ዛሬ ጃፓን ውስጥ 600 ኪሎ ሜትር ሱፐርሶኒክ ፍጥነት ማለት ነው 600 ኪሎ ሜትር የሚሄዱ ሁሉ እንትባ እኔ በ480 ኪሎ ሜትር በሰዓት በሚጓዝ ባቡር ከ ቤጂንግ ሻንጋይ ሄጃለሁ። አውሮፕላን ባለው ምቾቱም ፍጥነቱም ግንባታውም እነዚህ ክላስ 1 የሚባሉት ደረጃ ያላቸው ናቸው። እና ዲአለም የቴክኖሎጂ ርቀት በመጠቀቁ ጥር የዘመኑን ቴክኖሎጂ እየተጠቀምክ መምጣት አለበት። ሌላው ደግሞ ሀገርን ከሀገር ከማስተሳሰር አህጉራትን ከአህጉራት ጋር ከማስተሳሰር አንጻር ተመሳሳይ ጌጅ መጠቀም አለባቸውና በአሁን ሰዓት በአለም ተመራጩ ስታንዳርድ ጌጅ ነው። እኛ ሀገርም የተገነባው ወይም በመገንባት ላይ የሚገኙ ፕሮጀክቶች ይህንኑ ተከትለው ስታንዳርድ ጌጅን መሰረት ያደረጉ ናቸው። እዚህ ላይ ኢንጂነር ብዙ ጊዜ ያው እኔም በዚህ ሜትር ጌጅ ከድሬዳዋ አዲስ አበባ ድሮ ልጅ ሆነን ተመላልሸበታለሁኝ። በዚህ አጋጣሚ ብዙ የሚጠይቁን ጥያቄዎች አሉት። ከተመልካቾችም የሚነሱ ጥያቄዎች ምንድነው? ከሴፍቲ ጋር ታይዞ
በከፍተኛ ፍጥነት ያላችሁ ወይ ምን ያገር ደሞ አብዛኛው ቦታ በርሃማ አካባቢ ላይ ይሄ በሰዓት 200 ወይ 120 ኪሎ ሜትር የሚጓዝ ባቡር ፍጥነት ላይ ከብቶች ቢገቡ ግመሎች ቢገቡ መንገድ ላይ እንስሶች ሞተው ቢገኙ ይሄን በምን አይነት መልኩ ነው ኮንትሮል የምታደርጉበት መካኒዝም አደጋ ይፈጠርም ወይ አሁን ሌላ ሀገር ላይ በአሸባሪዎች ይፈጠራል ምናምን ይባላል እኛ ሀገር በእንደዚህ አይነት ነገር ቁጥጥራችን አዎ እንግዲህ እኛ ጋር ምን ቆጣጣረበት የራሱ ሲስተም አለ ኤቲፒ አውቶማቲክ ትሬን ፕሮቴክሽን ሲስተም ሌቭል 0 የሚባለው ነው እኛ የተጠቀምነው በቪዲዮም ሊጠቀም ይችላል አስቀድሞ ማለት ነው ለምሳሌ አሁን እኛ ጋር ያለው የባቡር ቴክኖሎጂ አሁን እየሰራ ያለው አዲስ አበባ ጅቡቲ ላይ ፍሬን ለማያዝ በፍጥነት ላይ ከሆነ ቢያንስ 200 ሜትር ይፈልጋል ለማቆም ማለት ነው ስለዚህ አስቀድሞ ይመለከታል በምሽት ከሆነ መብራቱ ይመለከታል በቀን ከሆነ ግን በአብዛኛው አላይመንቱ ቀጥ ያለ ስለሆነ ፊት ለፊቱ የትሬን ኦፕሬተሩ ኦር ትሬን ማስተሩ የባቡሩ ሹፌር ስለሚመለከተው አስቀድሞ የተጠነቀቀ ነው የሚሄደው ሲገነባም ደግሞ ለከተሞች ቅርብ የሆኑ እንስሳት የሚበዙባቸው ቦታዎች ላይ በአጥር ተከልሏል ያካባቢው ህብረተሰብ ኦሬዲ ትምህርት እንዲሰጠው የሴንሲታይዜሽን ፕሮግራም ስለተካሄደ የዛ የመከላከል ሁናቴ አለ ሌሎች የሴፍቲ ሁናቴዎች አሉ ለምሳሌ ከርቭ ስፒድ አለ ከርቮች መጀመሪያ ወይም ጥፋቶች ሴት ሲደረጉ በአስቸጋሪ ቦታዎች ላይ ዝቅተኛው 800 ነው የተጠቀምነው 800 ሜትር ሬዲየስ ነው የተጠቀምነው አስቸጋሪ ባልሆኑ እንደዚህ ቀጥ ባሉ ቦታዎች ላይ 1200 ነው እና በአብዛኛው ቀጥ ያለ ስለሆነ ይሄ ራሱ ለሴፍ ለመሆኑ አንዱ ማሳያ ነው ሌላው በኤሌክትሪክ ነው የሚሰራው ግንባታው የመካከለኛ ቴክኖሎጂን የተጠቀመ የባቡር አይነቶቹ ራሳቸው HXD3 የሚባሉ የዘመናዊ የሆኑ የቻይና ባቡሮች ስለሆኑ ያው በአብዛኛው እየሰራ ነው ሌላው ደግሞ ግሬዲየንት ነው ግሬዲየንት ስንል የተዳፋት ቦታዎች ላይ ማለት ነው ባቡር እስከ 2.5% ስሎፕ ነው እንትን የሚለው ሩሊንግ እና ፑሺንግ ግሬዲየንትስ የሚባሉ አሉ ሩሊንግ የሚባለው በአንድ ሎኮሞቲቭ ብቻ በሚጎተትበት ጊዜ የወየ ጭነት ወይ የመንገደኞች ማመላለሻ ባቡር ሊሆን ይችላል በሚጎተትበት ጊዜ ማክሲመም ሊወጣ የሚችለው የፈለገውን ያህል ጭነት ጭኖ ማለት አሁን 3500 ዲዛይኑ አሁን የአዲስ አበባ ጅቡቲው 3500 ቶን ነው የሚጭነው የአዋሽ ወልዲያው እስከ መቀሌ የሚዘልቀውም ዲዛይኑ 3500 ነው ግን ወደፊት እስከ 4000 ቶን ድረስ ሊጭን ይችላል እነዚህ ቴስቶች በሙሉ ተደርገዋል እና 0.9% እዚያ ማለት 0.9% ሩሊንግ ግሬዲየንት መውጣት ይችላል ፑሺንግ ሲሆን ደግሞ የሎኮሞቲቮቹን ቁጥሩ ከአንድ ከሁለት ከፊት ለፊት ሊሆን ይችላል ከኋላ ሊሆን ይችላል መሃል ላይ ሊታሰር ይችላል እንደ ፉርጎው ብዛትና እንደ ጭነቱ ብዛት ማለት ነው ያንን ጎተቶ ማውጣት ስላለበት 1.85% ነው የምንጠቀመውና ብሬክ ደሞ አለ የፍሬኑ ማለት ነው እያንዳንዱ አክስል 25 ቶን ሎድ መሸከም ይችላል ፍሬ እንግዲህ ዳገት በሚወጣበት ጊዜ ባቡሩ ያንን የጫነውን ጭነት እንደ ጫነ ሄዶ የዳገቱ ጫፍ ላይ ደክሞ ዶላ መሄድ የለበትም ፍሬኑም የሎኮሞቲቮቹ ኃይል ያንን የተቋቋመ 9600 ኪሎዋት ኤሌክትሪክ ኃይል ነው የሚጠቀመው ያንን ተጠቅሞ ዳገቱን አልፎ እንደገና መሄድ ይችላልና በዚህ መልኩ ነው የተቃኘው እንደ ጭነቱ አይነት ማለት ነው እንደው እዚህ ላይ ኢንጂነር ምንድነው ከርቮች አካባቢ በጣም ይሁን ሻርፕ የሆኑ ከርቮች አሉ ወይም እንዲ ከፍተኛ ስፒድ ያለበት ጊዜ አሁን አውሮፕላን ሲነሳም ሲያርፍ የሚሰማን ፊሊንግ አለ አይደለ? በፈጣን ባቡር በሚሄድበት ጊዜ ከርቭ ሲያደርግ ሲሄድ የሚሰማን ስሜት እንዴት ነው ሬዚስት ማድረግ የሚችለው? በተለይ ከርቭ ላይ መውደቅ እድል የለውም ወይ? አንዳንድ አሁን የውጭ ሀገር ያየናቸው ባቡሮች ስናይ በጣም ሻርፕ የሆኑ ከርቮችን ሲያልፉ እናያለን። ይሄን በምን አይነት ዘዴ ነው እንደው ለተመልካቾቻችን? አዎ እንግዲህ ሴፍቲ መጠቀም ያለብህ ከርቮቹ ከመጀመሪያው ዲዛይን ላይ ሴት መደረግ ያለባቸው በአስቸጋሪ ቦታዎች ላይ 800
ምንም ችግር በሌለባቸው ቦታዎች ላይ 1200 ሜትር ራዲየስ የተጠቀምንበት ምክንያት ይሄንን ለዲሬይልመንት ምክንያቱም ሻርፕ ከርቮች አንደኛ እዚህ ላይ ስፒድ ነው ሁለተኛ ምቾት አለ ሶስተኛ የተሸከመው የጭነት መጠን አለ ስለዚህ እነዚህ ነገሮች በአግባቡ ማመጣጣን ስላለበት ነው ከርቭ ስፒድ ራሱ ሴት ይደረጋል በቀጥታ መስመር ላይ ለምሳሌ ዲዛይን ስፒዱ 120 ኪሎ ሜትር በሰዓት ነው ልበለ በ 90 እየመጣ ነው ማለት ነው በ90 እየመጣ ከርቭ ጋር ሲደርስ ያንን ወደ 70 60 50 ማውረድ አለበትና ለከዛ ቦታ ሴት የተደረገችውን ከርቭ ስፒድ ትሬን ማስተሩ መጠቀም አለበት ማለት ነው ምክንያቱም ባቡር በጣም ረጅም ነው ረጅም ከመሆኑ የተነሳ መሪው ከፊት ያለው ሎኮሞቲቭ ነው አንዱ ሎኮሞቲቭ ወጣ ማለት ሌላውም ተከታትሎ ወጣ ማለት ነው ስለዚህ ከፊት መሪ የሆነው ሎኮሞቲቭ እነዚህን ሁሉ ከግምት ውስጥ አስገብቶ ፍጥነቱን እየተቆጣጠረ ነው መሄድ ያለበት ሌላው ኮንቲኒየስ ዌልድ ሬል ነው ባቡር በአብዛኛው እንትን ሀዲዶቹ እያንዳንዳቸው ሲመረቱ 54 ወይም 55 ኪሎ ግራም ኢትዮጵያ ውስጥ አሁን የተለያየ ደረጃ አላቸው በሜትር 55 እና 54 ኪሎ ግራም ነው የተጠቀምነው በ25 ሜትር ርዝመት ነው ተመርተው የሚመጡት ስለዚህ እነዛ 25 ሜትሮች ተቀጣጥለው 3 በየ 300 ሜትር ይበየዳል ወይም ደግሞ በፊሸር ፕሌት በቡሎን እንዲያዝ ይደረጋል ሲበየድ ምቾቱ ለፍጥነቱ የተመቸ ይሆናል በየአምስት ሜትሩ ግን በፊሸር ፕሌት በማያያዣው ብረት ስትቀጣጥለው ያው በተወሰነ ደረጃ ምቾቱና ፍጥነቱን መቀነሱ አይቀርም ስለዚህ ያው ከግንባታው ጀምሮ ጥንቃ ዲዛይን ላይ ጥንቃቄ የተደረገበት በመሆኑ ያንን ሁሉ ያሟላ ነው ሌላው ግንባታው በኤሌቬትድ አለ በድልድይ ታነሳለ አስቸጋሪ ቦታዎች ላይ ስሎፑን ለመጠበቅ ማለት ነው ያው ብዙ ቦታዎች ላይ ድልድዮች እዚህ ምስሉ ላይ እንደምንመለከተው በድልድይ ታነሳለ አትግሬድ ልክ በከመሬቱ ከግራውንድ ሌቭል እኩል አለ በተነል አንደርግራውንድ ወይም ተራራ ተቦርቡሮ እንደ አዋሾልዳ ፕሮጀክት ላይ ወደ 12 የሚደርሱ የተቦረቦሩ ዋሻዎች አሉ ስለዚህ እነዚህን ሁሉ የምትጠቀመው ግሬዲየንቱን ለማስተካከልና ያንን ለማምጣት ነው ከዛ በላይ እንትን ስመሄድ ስለሌለበት ከጠነቃቂያ ቆያ ማለት ባቡር ተራራ ይወጣ ከ2.5% በላይ ከፍ ያለ እስከ 5% ምንድነው ይሄንን ቴክኖሎጂ በአንድ ባቡር በመጣው ስፒድ ወይም ባለው ነገር ላይክ እንደ መኪና እኛ ሀገር አሁን ቴሬን ነው ታናል መቆፈር ወይም ድልድይ መስራት ወይም ሌላ ሜትሮሎጂ ተጠቅመ ከፍተኛ ኮስት ከማውጣት ተራራ መውጣት የሚችል ባቡር ዲዛይን ማድረግ አይቻልም ኢንጂኑ ላይ ወይም ሳምቲንግ ለምሳሌውን በመኪና ልስጥ እስቲ ከባድ መኪና አሁን ለምሳሌ በእኛ በሃይዌይ ስናሰራ ማክሲማም 12% ስሎፕ ነው የምንጠቀመው ለምሳሌ አንድ ተሳቢ ከፍተኛ ጭነት ጭኗል እንበል እና ያንን ዳገት ሲወጣ ማክሲመም መጠበቅ የሚችለው አንደኛ ማርሽ ነው አይደል አንደኛ ሬዶት አስገብቶ አንደኛ ማርሽ ላይ ነው በአንደኛ ማርሽ መውጣት ካልቻለ የሚቀጥለው ድል ምንድነው ስትራፕ አርጎ ወደ ኋላ ነው አይደል የሚመለሰው ስለዚህ በየጫነው ክብደት መጠን አሁን ለምሳሌ አሁን እኛ የተለያዩ ሎኮሞቲቭዎች አሉን እነዛ ሎኮሞቲቭዎች የመጎተት የራሳቸው ኃይል መጠን አለ ወገኖች አሉ የተለያዩ ወገኖች ለምሳሌ አንድ ከቨርድ ሆፐር የሚባለው ባለፈው ስንዴ ስናመላልስበት የነበረው አንዱ 7 ቶን ነው 40 ቶን ስትቀጣጥላቸው 7 ጊዜ 4 ማለት ነውና ያንን ማክሲመም ሎድ ጭኖ ከ2.5% ስሎፕ በላይ ብታደርግበትና ዳገቱን እየወጣ የምናደርግበት ነገር አለ ለምሳሌ ሎኮሞቲቭ ቁጥሮቹን በፑሺንግ ግሬዲየንት በሚለው ማለት ነው እስከ 1.85% ስሎፕ ድረስ አንድ ከሆነ ሎኮሞቲቭ በቀጥታ መስመር ላይ ሲጎትት የነበረው የሚቀጥለው ስቴሽን ላይ ስታንድ ባይ ሎኮሞቲቭ ይኖርና ሁለተኛ ልትጨምርለት ይችላል እንደ ከሎዱ ነው የሚወስነው ሶስተኛም ሎኮሞቲቭ ከኋላ ልትቀጥለለት ይችላል እነዚህ በሚገፉበት ጊዜ እንተሌል ይችላልና ለዛ ነው ለጥንቃቄ ነውና ፍሬኑም ከዛ በላይ ከሆነ ወደ ኋላ አንተካለ ያው አደጋ እንዳይደርስ ጥንቃቄ ለማድረግ ነው በዛ የተወሰነው
እሺ ተመልካቾቻችን እየተከታተላችሁ ያላችሁት የባሾ በአማራ ቴሌቪዥን ነው። የዛሬ እንግዳዬ ኢንጂነር መኮንን ጌታቸው ይባላሉ። እኔም ፕሮግራሙን እናንተ ያደረስኩላችሁ ታቤሰለም መለሰ ነኝ። ስለ ፈጣን ባቡር እስቲ አንድ ቪዲዮ አለችን ምስል ሁለትን ዳይሬክተራችን ይለቅልናል። ስሜቱን ነው በዛ ፍጥነት ሰው እንዴት እንደሚጓዝ እስቲ ሳይንስ እንደታረጉት ፈልጌ ነው ተከታተሉት። እነዚህ ሀዲዶቹ ራሳቸው የመሰረት ስራው ሌሎችም ግን በአለም ላይ the most safest transportation means ማለት ባቡር ነው። ምክንያቱም ብረት ለብረት ታስሮ ስለሆነ የሚሄደው አደጋን ይከሰት የሚችልበት በጣም ከሰንት አንድ ነው። ስለዚህ ባቡር ላንድ ሀገር የስልጣኔ መገለጫም ነው። ሴፍ ወይም ደግሞ ደህንነቱ ከሌሎች የትራንስፖርት ሚንሶች ይልቅ ደህንነቱ ኦልሞስት የተረጋገጠ ማለት የሹፌሩ ወይ ቴክኒካል የሆነ ንዝህላልነት የተሞላበት ነገር ከሌለ በስተቀር ሴፈስት እንትን ነው። በዛ ላይ ደግሞ ይለያያል። አሁን ከፍተኛ ባቡሮች ሀዲድ ለሀዲድ አይገናኝም ወይም ደግሞ አክስል የባቡሩ አክስልና የሀዲዱ የሚገናኙበት አይደለም። አሁን 600 ኪሎ ሜትር በሰዓት የሚበራው እዛ ጋር ኤሌክትሪክ ማግኔቲክ ኢፌክት እንዲፈጠር ነው የሚደረገው እና ልክ አስነስቶ እንተ ኤሌክትሪክ ፓወሩ ወደ ማግኔቲክ ፓወር ይለወጥና እንዲገፋፉ ነው የሚደረገው በቅርብ ርቀት ማለት ነው። ሀዲዱ እንደዚህ ይደራረብና በቅርብ ርቀት በዛ ላይ የጎተተው ማለት ነው። ከፊት ለፊቱ ኦፖዚት ማግኔቲክ ቻርጅ አለ። ያንን እየፈለገው ሲሄድ ነው ፍጥነቱ እንትን የሚለውና ማግኔቲክ ፓወሩ ሲቋረጥ ባቡሩ የሚቆምበትና ከፍተኛ ቴክኖሎጂ የተደረሰበት ሁናቴ ነው ያለው። ተንጠልጣይ ባቡር አለ፣ በመድር ውስጥ ሜትሮ አለ። አሁን አንደርግራውንድ ለምሳሌ the most deepest metro in the world ሴንት ፒተርቡርግ ነው የተማርኩበት ዩኒቨርሲቲ ነው። ከምድር በታች 105 ሜትር ድረስ ከምድር በታች ገብቶ ነው የሚሄደው። ከተማውን ምንም አይረብሻውም። ሙሉ ለሙሉ ከላይ ህንጻ ነው። 105 ሜትር ወደታች ገብተን ነው ከአንድ ቦታ ወደ አንድ ቦታ የምንሄደው። ግን ያው ምድር ውስጥ ገብቶ ታነል መቦርቦር ዋጋው እጅግ በጣም ከፍተኛ ስለሆነ የግድ ሀብታም መሆን ይጠይቃል። እኔ በዚህ አጋጣሚ እንደው ለተመልካቾቻችን መግለጽ እንፈልገው ብዙ ጊዜ ፓይለት ጓደኞችም አሉኝ፣ እዛ አየር መንገድም የሚሰሩ ልጆች አሉ። በጣም ሴፍ አውሮፕላን ነው። ከአንድ ሚሊዮን አንድ እድል ነው አደጋ የሚያጋጥም ነው። አንተም ደግሞ ያው በዘርፉ ሙያ ስላለ ስለ ባቡር ነው ሴፍ እያልከኝ ነው። ምናልባት ፈቃደኛ ከሆነ የኢትዮጵያ አየር መንገድ እና አየር ኃይል ላይ አንድ ፕሮግራም መስራት ፈልጋለሁ። በተለይ ከዚህ ከ
rigid pavement aeronautical engineering ዛሬ ፕሮግራም አስቤያለሁኝ እግዚአብሔር ካሳካ እንሰራለን more song በዚህ በማሰራሩ ላይ ትራንስፖርቴሽኑ ላይ መንገዱ እንዴት ነው የሚሰራው ሲነሳ እንዴት ነው የሚሄደው ያው ኢንጂነሪንግ ስለሆነ ዘላይ አንድ ፕሮግራም እንሰራለን በዚህ ከዚህ በተጨማሪ መንገዶች አሁን እኛ ሀገር ያለን የባቡድ ሀረሪት እና የጭነት አለ የሰው አለ ያለን መንገድ ደግሞ አንድ ነው መሄጃ መምጫ ምናልባት በጣም እንቅስቃሴው ኢኮኖሚው ምኑ እያደገ ሲመጣ እንቅስቃሴው እየሰፋ ሲመጣ ሌላ ነው የሚያስፈልገን ተጨማሪ ሩት ነው የሚያስፈልገን ወይንስ እንዴት ነው ማኔጅ የምናደርገው ስለዚህ ማኔጅመንት ሲስተሙ ላይ ከመንገድ ጋር ከድሬዳዋ ከደወሌ ከአዲስ አበባ ምናም ሲንቀሳቀሱ ከዚህ ከወልዲያውም ሲጀምር የሚተላለፉበት መንገድ ነው ሃይዌይ ሲሆን አንድ መንገድ ሲሆን በአንድ ታልፋለ በጎኑ ታልፋለ በምናም የባቡር እንዴት ነው እስቲ ያው ለጊዜው ከአንገቱ ያው አዲስ አበባ ጅቡቲ ፕሮጀክት ነው አዲስ አበባ ጅቡቲ ማለት ከወደብ ጋር የተገናኘ ስለሆነ የሁሉም ነገሮች ነው የጅቡቲን ወደብ ስለሆነ ለጊዜው ምንተቀመው ከዛ ጋር ነው ወደፊት ወደ ሰሜን አሁን እስከ መቀሌ ድረስ የሚያልቀው ምናልባት አሁን ከኤርትራም ጋር በተደረገው ስምምነት መሰረት ካሰቦደ ጋር ለማገናኘት ምናልባት ጥቂት 100 ኪሎ ሜትሮች ግንባታ ብቻ ነው የሚጠይቀው ወደ አሰብ በድሮ መንገድ ማለት ነው እና ሌሎችንም አማራጭ ወደቦችን መጠቀምን እስክንችል ድረስ ለጊዜው ሲንግል ትራክ ነው ያለን ማለት ነው ሲንግል ትራክ ያው የወሰን ማስከበሩ ግን የተተወው ማለት ነው ወደፊት የኢኮኖሚ እንቅስቃሴያችን እየዳበረ በሚሄድበት ጊዜ ያንን አሁን ለ ሲንግል ትራኩ የተተወውን 7.7 ሜትር ወደ 11 ሜትር በስላይዲንግ በማስፋት ተጨማሪ ትራክ እንትም ብሎ ወደ ደብል ትራክ ይሄ ግን ከኢኮኖሚ እድገታችን ጋር አብሮ ወጪ ገቢ ንግዱ በሚሰፋበት ጊዜ ወደፊት ማስተካከል ምክንያቱም ያለን የኦሬዲ ተከብሮ የኢአርሲ ፕሮፐርቲ ተብሎ የተከበረው መሬት ያንን ማሟላት ስለሚችል ማስፋት የሚከለክል አይደለም ግን አዋሽ ላይ ነው ተገንጥሎ ወደ ሰሜኑ የሀገራችን ክፍል የሚሄደው ሶ ማኔጅመንቱ ያው ዞሮ ዞሮ በታይም ነው የሚለካው የሚመጣው አዋሽ ገብቶ ከአዋሽ ሲወጣ አንዱ ይገባል እንደዚህ እንደዚህ የሆነ ቦታ ላይ የመቆም እድል አለው ማለት ነው አንድ ዓለም አቀፍ የሬልዌይ ትራንስፖርት ስቴሽኖች ላይ ወይ ፓሲንግ ሉፕ ማለት እንዲተላለፉ ማለት ነው ባለ አራት ሀዲድ እንዲሆን ይደረግና ከእንትን ያው ከኦሲሲ ማለት ከኮንትሮል ሴንተሩ ኦሬዲ በሚተላለፍላቸው ግንኙነት ስለሆነ ሲመጡ የሚመጣበትና የሚሄድበት አለ ፍጥነቱ አለ የትኛው እየገባ ነው የትኛው እየወጣ ነው አውቶ አውሮፕላን ላይ ኤር ትራፊኩ እንደሚቆጣጠረው የሚቆጣጠራቸው አለ ስለዚህ ፓሲንግ ሉፑ ላይ ወደ ዳር ወጣ ብሎ ይቆማል ያኛው ካለፈ በኋላ ወደ መስመሩ ገብቶ እንዲቀጥል ይደረጋልና በዚህ መልኩ ነው መተላለፍ የሚችሉት በሲንግል ግን አሁን ከአዳማ እስከ አዲስ አበባ ሰበታ ድረስ ያለው ዳብል ትራክ ነው ሁለቱም በተመሳሳይ ጊዜ መስራት ይችላል አንዱ መምጣት አንዱ መሄድ ይችላል ወል እዚህ ጋር ኢንጂነር ያው እንደኛ ሀገር ነው የምጠይቀው ያው ኢሮፕም ያሉት ነገሮች አሉ በደንብ ማንተም ታውቃለህ እይ ኦፕሬሽናል ሜንቴናንስ ማለት ሜንቴናንስ ላይ በተለይ ለምሳሌ የሆነ ታናል ውስጥ ቢበላሽ አንድ ባቡር መንገድ ላይ የሆነ ነገር አጋጥሞት ቀደም ያልኩ ከብቶች ወይ የሆነ ነገር አጋጥሞት ያንን ለማቆም ድላያንስ ቢፈጠር የሚመጣው ወይም የሚመጣው ባቡር ወይም የሚሄደው ባቡር ምን አማራጭ ነው የሚጠብቃ ያሁን ለምሳሌ አስቸኳይ ወደ መድረስ የሚገባው ንቃ ይዞ ይሄደ አንድ ባቡር መንገድ ላይ ቢበላሽ በኔት በኩል ማለፍ ይችላል እንደዚህ ላይ አይ ኖርማሊ ያው ግጭቶች አያገዱትም ከብቶች ምናምን ሲገጩ የከብቶቹ መገጨት ነው እንጂ የባቡሩን መሄድ የሚያስተጓጉለው ነገር የለም ሁሉም ነገር ኢንሹርድ ነው ታነሎች ውስጥ እንደዚህ አይነት አይከሰትም ምክንያቱም ታነሎች ከፍተኛ ጥበቃ ናቸው ሜንቴናንሱ ደግሞ ሾርተር ሜንቴናንስ አለ ሚዲየም ሾርተር ሜንቴናንስ ማለት ከዜሮ እስከ 5 አመት ያሉ የጥገና ሂደቶች ናቸው ከ6 እስከ 15 አመት ደግሞ ሚዲየም ተር ሜንቴናንሶች ናቸው እነዚህ አሁን ታነሎች ከ 16 እስከ 35 አመት ባለው ጊዜ ውስጥ ነው ወደ ጥገና የሚገቡት አንደኛ ካሰራራቸው ጀምሮ ከፍተኛ ጥንቃቄ የተደረገባቸውና እንደዚህ በየጊዜው ጥገና የሚያስፈልጋቸው ስትራክቸሮች አይደሉም በባህሪያቸው ታነል ውስጥ ምንም አይነት ሴፍ ስለሆነ ነው በጨለማ ውስጥ ገብቶ አይደለም እንደሚሻገረው
የተነሉ መግቢያና መውጫ ኦሬዲ በጥበቃ ውስጥ ነው። ሃይ ሴኩሪቲ ኤሪያ ኮኖ ታነሎች በየትም ሀገር ሃይ ስቴሽኖች ታነሎች ስቴዲየሞች ሃይ ሴኩሪቲ ሌቨል 1 ሴኩሪቲ የሚደረግባቸው ስለሆኑ እንደዚህ አይነት ነገሮች ከሰታሉ ተብሎ አይጠበቅም። እሺ በመጨረሻም እንግዲህ ስለ ሀገራችን ባቡሮች አሁን የወልዲያው ባቡር ሌሎችም አገልግሎት ሰጥተው ከድሬዳዋ ጅቡቲ ከአዲስ አበባ ድሬዳዋ ያለው እየሰራ ነው። እንደዛ ሌሎቹ እንዴት ነው መቼ ይጀምራሉ? እንደው ምናልባት የሚያቁት ነገር ካለ በቅርብ መጀመሪያ የሚችሉት እኔ ኖርማሊ ያው እዚያ የመስራብ ኢትዮጵያ አሮኛ አይደለም የመጣሁት ኦሬዲ ምንድስናው ላይ ነው ይሄ ኦሬዲ ፓብሊክ ሪሌሽን ኦር ምድር ባቡር ኮርፖሬሽን የሚመልሱት ናቸው። ምክንያቱም እዚህ ከማህበሩ አንጻር እኔ እዚህ ጋር መግለጽ የምችለው ኢንጂነሪንግን እና ማህበራችንን በተመለከተ ስለሆነ ማለት ነው። በጣም አመሰግናለሁ። እንግዲህ በምድር ባቡር ላይ የተሻለ ነገር መስራት የምንችልበትን ነገር ፕላትፎርሙን ዘርግተናል። አየር መንገድም አየር ኃይል ላይም እነዚህ ወደቦቻችን ላይም በጣም ትልቅ የምህንድስና ሳይንሶች የምንጠቀምባቸው ነገሮች አሉ።